እሺ ሰላም እንኳን ወደ ኮድ ድሪመርስ ዩቲዩብ ቻናል በሰላም መጣችሁ። ይሄኛው ፓርት 3 ቪዲዮ ቱቶሪያል ነው። ፓርት 2 ላይ እንዴት ነው ባስ ሪከርዶችን ሪድ ማድረግ የምንችለው ወይም ሙሉ መረጃውን ባስ ሪከርድ ላይ ክሬት ያደረግናቸውን ዳታዎች እንዴት ነው ወደኛ ፕሮጀክት አመተን ዲስፕሌይ ማድረግ የምንችለው የሚለውን አይተናል። በዚህኛው ቱቶሪያል ደግሞ አንድን ስፔሲፊክ ባስ ዳታ እንዴት ነው ሰርች ማድረግ የምንችለው የሚለውን እናያለን ማለት ነው። ስለዚህ የሆነ የባስ መረጃ ስፔሲፊክሊ ሰርች ለማድረግ እኔ ለማስጀስት በእንትኑ ሰርች ለማድረግ ነው ያሰብኩት፣ በታርጋ ቁጥሩ ወይም በባስ ነምበሩ ሰርች ለማድረግ ነው ያሰብኩት። ስለዚህ ያው ፕሪቪስሊ የሰራነው ኮድ ይህን ይመስላል። አሁን ምንድን ነው የምንጨምረው? አዲስ ፈንክሽን እንጨምራለን። void search search ባስ የምትባል ፈንክሽን ክሬት እናደርግና ምንም ፓራሜትር አይኖራትም። ኦኬ፣ ስለዚህ ሰርች ለማድረግ መጀመሪያ ምንድነው ማረገው? ዩዘሩ ባስ ነምበሩን እንዲያስገባ ፕሮምፕት ማድረግ ነው የሚጠበቅብኝ ወይም መጠየቅ ነው የሚጠበቅብኝ። ስለዚህ ምን አረጋለሁኝ? ሲአውት enter enter bus number that you are looking for ለመፈለግ ያሰብኩትን ባስ ነምበር እንዳስገባ ጠይቀዋለሁኝ። ዘን ምንድነው ማረገው? የሆነሽ ቫሪያብል ክሬት እናርግና ላይክ car ch ባለው choice choice ነው የሚይዘበት ማለት ነው። ስለዚህ car ch እንቀበለዋለሁ። በዚህ መሃል ምን ማድረግ ይጠበቅብኛል? ሪድ ስለሆነ ዳታውን ማረገው if stream object ወይም variable initialize እናርግ if stream ifile ብለው ከዛ next step open ማድረግ ነው። ifile.open open ከበፊት እንዳወራ ነው ሁለት ፓራሜትር አለው። የመጀመሪያው የፋይሉን ስም ነው ስፔሲፋይ ማድረግለት። የፋይላችን ስም bus record.txt ይሆናል። ከዛ ሁለተኛው ፓራሜትር ላይ ደግሞ ኦፕኒንግ ሞዱን ስፔሲፋይ አረጋግለታለሁ። ለሪዲንግ ፐርፐስ ስለሆነ ios in be ስፔሲፋይ አረጋግለሁ ማለት ነው። ዘን ኦፕን ካረኩኝ በኋላ በትክክል ከፈተ ወይስ አልከፈተም የሚለውን ነገር ቼክ ማድረግ ይኖርብኛል። if ifile dot fail ካረገ error message display አረጋግለሁ ማለት ነው። በትክክል ካልከፈተ ሲያውት error in opening the file በትክክል መክፈት አልቻልኩም የሚለውን ነገር ዲስፕሌይ ያደርግለታለሁ ማለት ነው። else በትክክል ከከፈተ ግን ያው read specifically read ማረጋውን operation እዚህ ጋር perform አረጋለሁ እና more እዚህ ጋር ይችኛው part prompt የሚያረጋውን ታርጋ እንዲያስገባ prompt የሚያረጋው successfully ያንንም ፋይል ካገኘው ስለሆነ ይሄን መጠየቅ ያለብኝ else ውስጥ አስገባዋለሁ ማለት ነው። ከዛ ቀጣዩ ስቴፕ ምንድነው የሚሆነው? ሪድ ለማድረግ በሉፕ ነው ላይን ባይ ላይን ያንዳንዱን ሪድ ማድረግ። ስለዚህ while loop ተጠቀማለሁ እዚህ ጋር while ifile.read every character in address of b comma size of እዚህ ጋር ምንም አዲስ ነገር የለም ከሆነ በፊት ያወራው ነገር ነው። እሺ፣ ከዛ እዚህ ጋር አዲስ ነገር የምጨምረው ምንድነው? እቺ line of code ምንድነው ታረጋግልኝ? ሁሉንም ፋይል ላይ ያለችውን ዳታ በሙሉ ነው read የሚያረጋግልኝ። ስለዚህ እኔ ግን እዚህ ጋር የፈለኩት ምንድነው specifically የሆነችን bus data search ማድረግ ነው። ስለዚህ የሆነ ተጨማሪ condition ያስፈልገኛል ማለት ነው። if condition እንጠቀም። if string compare b dot bus number ch ጋር ኮምፔር አረጋለሁኝ። ስለዚህ እዚህ ጋር ምን ማለት ነው? እሺ፣ ስለዚህ እዚህ ጋር ስትሪንግ ኮምፔር የምትባለው ፈንክሽን ኖርማሊ እዚህ ጋር እንትን ኢንክሉድ ማድረግ ይኖርብኛል። ስትሪንግ ዶት ኤች ፋይል ኢንክሉድ ስትሪንግ ዶት ኤች የሚባለውን ሄደር ፋይል ኢንክሉድ ማድረግ ይኖርብኛል። ስለዚህ ስትሪንግ ዶት ኤች የሚባለው ሄደር ፋይል ውስጥ
strcmp ወይም string compare የምትባል ፋንክሽን አለች። ስለዚህ እቺ ፋንክሽን ምንድነው የምታረጋው? ሁለት ፓራሜትሮች ይሰጣታል። ከዛ እነዚህን ሁለት ፓራሜትሮች line by line ወይም character by character እኩል መሆናቸውን ቼክ ያረጋል ማለት ነው ፋንክሽን። ስለዚህ b.bus number ላይ ያለውን ሁሉንም b.bus number ላይ ያሉትን ዳታዎች በሙሉ ከፋይል ያሉትን እያመጣ ያነበበ። እዚህ ጋር ደግሞ ch ማለት ዩዘሩ ያስገባት ሰርች ለማድረግ ያሰበው የbus number ነው። ስለዚህ ሰርች ለማድረግ ያሰበው ባስ ነምበር የዩዘሩና ከፋይል የመጣው ባስ ነምበር እኩል ከሆነ ኮምፔር ሲደረግ እኩል ከሆነ እዚህ ጋር እቺ ኔጌሽን የምትለው ምንድነው የምታሳየው? ስትሪንግ ኮምፔር ሁለቱ ቫልዩዎች እኩል ከሆኑ ሪተርን የሚያደርገው 0 ነው። ኢፍ ኮንዲሽናችን ደግሞ ትሩ እንዲሆን ከዜሮ ውጪ ሪተርን መደረግ አለበት። ስለዚህ ኔጌሽን ያስገባው ስለዛ ነው፣ እኩል ከሆኑ ነው ማለት ነው እዚህ ውስጥ ያለው ስራ ፐርፎርም የሚደረገው። ስለዚህ በዚህ መሰረት እኩል ከሆኑ ምን አረጋለሁ? ያቺን ያስኳት እንዳታ ዲስፕሌይ አረጋለሁ ማለት ነው። ስለዚህ cout the bus information that you are looking for is yeah, እየሰራችሁ ያለው bus information ምንድነው የሚለው እዚህ ጋር cout bus number on display nark bus number b dot bus number match አረጋችሁን bus number display አረጋለሁ ማለት ነው። cout bus number ቀጥሎ ታሪፍ b dot tarif on display አረጋለሁ አይ ቲ ስሞል ነች tarif then cout ከዛ source አለ b dot source cout destination b dot destination ይሆናል ማለት ነው። finally see out starting okay starting time b dot starting time እሺ almost አሁን ፈጭ የሚደረጉትን ጨርሰናል። ስለዚህ ካስገባሁት የታርጋ ቁጥር እና ፋይል ላይ ያለው ታርጋ ነበር ማች ሲያረግ ይሄ ነገር ዲስፕሌይ አረጋለሁ ማለት ነው። እሺ ከዛ ምን ማድረግ ይጠብቅብኛል? ሌላው ምንድነው ይሄ እዚህ ጋር ማች ካላረገስ ወይም ማች የሚያረግ ቫሪያብል ካጣውስ የሚለውን ቼክ ለማድረግ እዚህ ጋር ኦኬ እቺ ሲኤችን ሳይዝ እንስጣት ሞስት 6 ዲጂት ነው ብለናል የካር ነምበር። ሌላው ኢንት ኤ የምትባል ቫሪያብል 0 አርገን ኢኒሻላይዝ እናርግና ከዛ እዚህ ጋር ከተገኘ a equal to 1 ላርገው እዚህ ጋር ማሽ ካረገ ማለት ነው። ከዛ ከሉፑ ውጪ ወይም ካልተገኘ else ውስጥ ኦኬ እዚህ ጋር ቼክ ማድረግ እንችላለን። out of the loop if equal to 0 ከሆነ a አንድ አልሆነችም ማለት ኖርማሊ አልተገኘም ወይም ኮምፔር ሳረግ ማች የሚያረግልኝ ባስ ነበር አላገኘሁም ማለት ነው። ስለዚህ ምን ያረጋል? cout so the bus record is not found የሚል ነገር ዲስፕሌይ እንዲያረግልኝ ያረጋለሁ ማለት ነው እዚህ ጋር። እሺ ከዛ ፋይናሊ ምንድነው የምናረገው? እዚህ ጋር ኦፕን ያደረግነውን የአይፋይል ኦብጀክት ምን እናደርጋለን? ክሎዝ እናደርጋለን። ዶት ክሎዝ እናደርጋለን ማለት ነው። እሺ ኦልሞስት ያለቀ ይመስለኛል። እዚህ ጋር አንድ ክሬት እናደርግና ተጨማሪ ዳታ ክሬት ባስ ሪከርድ ነው አይ ቲንክ የፋንክሽኑን ስም ያልነው ክሬት ባስ ሪከርድ አሚን ክሬት ባስ ነው ያልኩት ሶሪ። ስለዚህ አንድ ተጨማሪ ካሁን በፊት አንድ ዳታ ብቻ ነበር ያለን አሁን ሁለት እናደርግና ሰርች በትክክል ማድረጉን ቼክ እናደርጋለን ማለት ነው። ከዛ ሰርችንም ኮል እናደርገው
ሰርች ባስ እሺ ዚጋር ኢረር አለ አህ ሊዛ ሊዛን ማለግ ይኖርብኛል አህ ዚጋርም አስተና ሊዛ ሊዛ ማለግ እሺ ከነፍ በትክክል ላይ ተጋው መሰለኝ አህ ኦኬ የፈንክሽኑን ብራኬት አዘጋው ዚጋር ዋን ሞር ብራኬት ጨምራለሁኝ ማለት ነው እሺ እዚህ ጋር ምንድነው ችግሩ የሚለኝ ኤክስፔክትድ ሰሚኮለን አሁን አህ እዚህ ጋር ሰሚኮለን አረስተናል እሺ አሁን ባስ ነምበር እንዳስገባ ይጠይቀኛል 1 2 3 5 6 እናደርገው ለምሳሌ ከዛ ታሪፉን 150 ብር እናደርገው ሶርስ ለምሳሌ ከጅማ አጋሮ እናደርገው መነሻ ሰዓቱ 7 ሰዓት ላይ ነው የሚነሳው እንበል ባስ ሪካርድ አድር ሰክሰስፉሊ በትክክል ጀምሮልኛል ከዛ ኔክስት እዚህ ጋር ምን ያረጋልኝ ነው ሪድ ፈንክሽን እዚህ ጋር ኮል አረጋለሁ ሪድ ኦል ባስ ሪካርድ የሚለው ስለዚህ ካም በፊት የገቡትን ሁሉንም ባስ ሪካርዶች ዲስፕሌይ ያረጋልኛል ይሄኛው ፓርት 1 ላይ ያስገባሁት የባስ ዳታ ነው አሁን ደግሞ ያስገባሁት 1 2 3 5 6 ታሪፉ 150 ብር ከጅማ አጋሮ 7 ሰዓት ላይ የሚነሳ ስለዚህ አሁን ሰርች ማድረግ ነው የፈለኩት እዚህ ጋር ከዛ ፋይናሊ ሁሉንም ዲስፕሌይ ካረገ በኋላ ሰርች ባስ የምትለውን ኮል ስላረኳት ሰርች ባስ የምትለው ኖርማሊ ያ ፋይል ኦፕን ካረገ ኢንተር ባስ ነምበር ዛት ዩ አር ሉኪንግ ፎር የምትለው ቴክስት ነሽ ዲስፕሌይ የምትደረግልኝ ስለዚህ እዚህ ጋር ምን አስገባለሁኝ ዲቴሉን ማየት የፈለኩት ነው ወይም ሰርች ማድረግ የፈለኩትን ባስ ነምበር አስገባለታለሁ ማለት ነው ለምሳሌ 1 2 3 5 6 ይሄን ባስ ነምበር ሰርች ማድረግ ከፈለኩኝ ኦኬ ዘ ባስ ነምበር ዛት ዩ አር ሉኪንግ ፎር ኢዝ ባስ ነምበር 1 2 3 5 6 ታሪፉ 150 ብር ሶርሱ ጅማ ዴስቲኔሽኑ አጋሮ ስታርቲንግ ታይሙ 7 ሰዓት በትክክል ሰርች አድርጎልኛል ማለት ነው ነገር ግን አሁን እዚህ ጋር ያለው ችግር ምንድነው ኒው ላይን ማድረግ ይኖርብኛል እዚህ ጋር ኒው ላይን እየጨመር እንሂድ ኦኬ እይታው የተሻለ እንዲሆንልን ኒው ላይን እየጨመር ነው እንግዲህ ላይ ኒው ላይን እስኪ አሁን ክሬት ባስ የሚለው ነው ሞስት አንፈልገውም ዲስፕሌይ ያደርግልንና ሁሉንም ባሶች ዘን ሰርች ማድረግ ፈልገውን 1 2 3 5 6 ኦ ተሳስቻለሁ እንት ጽፍ ይቅርታ 1 2 3 5 6 በትክክል አውጥቶልኛል 1 2 3 5 6 ታሪፉ ኢዝ ሳምቲንግ ጅማ አጋሮ ስታርቲንግ ታይሙ 7 ሰዓት እስኪ ቀጣዩን ሰርች ለማድረግ ሞክር ላይክ 5 የመጀመሪያውን ዳታ 4 3 2 1 ስለዚህ 5 4 3 2 1 ታሪፉ 120 ብር ነው ከሐዋሳ አዲስ አበባ 2 ሰዓት ነው ስታርቲንግ ታይሙ ስለዚህ በትክክል ሰርች ማድረግ ይችላል ይሄ ቪዲዮ ቱቶሪያል ያው በዚህ ያልቃል ስለተከታተላችሁኝ አመሰግናለሁ